እንደ ሰምታችኋል ይህ እግዚአብሔር አንድ ቀን የተሰኘው ፕሮግራማችን ነው። በዛሬው ዕለት ደግሞ የማቀርብላችሁ እንግዳ ባጠገቤ የምታያቸው ነብይ ከበደ ቀዲዳን ባለቤቱን እህታችን ቃል ኪዳን ሽመልስና እንዲሁም ደግሞ ባጠገቤ ያለችውን አገልጋይ መቅደስ አለማየሁ ነው። እግዚአብሔር ነው ይሄንን ፕሮግራም ያዘጋጀው። በጣም ደስ ይያለኝ ነው መገኘው በነከብዬ መኖሪያ ቤት ነው። ማን ስፖንሰር አረገው የሚለውን አስቀድሜ ልንገራችሁ። ይሄን ስፖንሰር ያደረገችላችሁ ልጅ በስዊዘርላንድ የምትገኝ ስሟ እንዲገለጽ ማትፈልግ እህት ቀደም ሲልም ፓስተር በቀለ ወንደ ኪዳንን ኢንተርቪው እንዳደረገ ያደረገች ነች። ስፖንሰርሺፑን ብሩን ስትልክ የፈለገችው ዶክተር ማሙሻ ፋንታንና ፓስተር በቀለ ወንደ ኪዳንን ነው። ዶክተር ማሙሻ ፋንታን ኢንተርቪው አደረኩት ላደርገው ሲሄድ እሱ ነው ራሱን የቻለ ስቱዲዮ ስላለኝ ምንም አንቺ ካሜራ ማምጣት ያስፈልግሽም አለኝ። ምንም አልከፈልኩም ኢንተርቪው አደረኩት። አክቹአሊ ከጋሽ በቀለ በፊት ነው ኢንተርቪው አደረኩት እና እግዚአብሔር ይባርካችሁ ብዬ ወጣው። ከዛ ካሜራማን ቢደወልም አልሰጡኝም። እሱም በሱም በኩል ተመከረ ሽማግሌ ምላክ እስካሁን እሱን ስጠብቅ ነው የሚቀጥል ስራ ያልሰራሁት። እጅ አልገባም ጠፍቶባቸውም ቢሆን ቢናገሩ ምንም አይደለም። እግዚአብሔር ይባርካቸው። እግዚአብሔርን ለሚወዱት እንደ ሐሳቡ ለተጠሩት እግዚአብሔር ነገሩን ሁሉ ለበጎ እንደሚያደርግ እናውቃለን ተብሎ እንደተጻፈ የዚች እህት ስፖንሰርሺፕ የዛሬውን ፕሮግራም አዘጋጅቶላችኋል። እግዚአብሔር ይባረክ። በዚህ በጣም ደስ ብሎኛል። ከብዬና ቃል ኪዳን ደግሞ ይህን እድል ስለሰጣችሁኝ ጌታ ይባርካችሁ። ጌታ ይባርክ። ተመልካቾችን ሰላም ማለት ትችላላችሁ። ከብዬ መናገር ትችላላችሁ። ሰላም ሰላም ቅዱሳን በመላው ዓለም ሆናችሁ ይሄንን መልእክት የምትከታተሉ ሁሉ ሰላምታችን በላችሁበት ይድረሳችሁ። ጌታ ኢየሱስ ጌታ ነው። እንወዳችኋለን። እሺ እኔ ደግሞ ወደ ጥያቄ በቀጥታ ልግባ። ከብዬች አሁን በአለም ላይ አለምን ሁሉ ያመሰቻ ያለችው የማትታየው የኮሮና ቫይረስ ባይን ማትታየው አሜሪካኖቹ አወር ኢንቪዚብል ኢነሚ ይላታል። እንዲህ ትልቋን ሀገር የአሜሪካንን የሁሉንም ሀገር ኢኮኖሚ አንኮታኩታ ብዙ ህዝብ እየጨረሰች እንደዚህ ዓለምን የምትታተራምሰው እንደው እንደ እግዚአብሔር ነቢይ አንተ ምንድነች ትላለህ? እግዚአብሔርስ ይሄንን ነገር ምን ይለዋል? ይሄንን እንዴት መጣች የሚሉት አሜሪካን ሀገር በተሰራ ላብራቶሪ ቻይና ተልኮ ቻይና ራሷ ሰርታ ወደ አሜሪካ ልካ ብዙ የሚወሩ ብዙ ወሬዎች አሉ። ግን እንደ እግዚአብሔር ነቢይ እንደው ምንድነሽ ትላለህ? እንግዲህ እንደዚህ አይነት የሚመስሉ ጥያቄዎችን በተለያዩ ሚዲያዎች ለመጠየቅ የቀረቡልኝ ሐሳቦች ናቸው። ድጋሜ ማነሳው እንዳይሆንብኝ እየተጠነቀቅኩኝ ለመጠቆም ያክል ግን በርግጠኝነት የበሽታ ሁሉ ምንጭ በምንም አይነት ሁኔታ አይሆን እግዚአብሔር አለ። እግዚአብሔር ብርሃን ነው፣ ጨለማ በርሱ ዘንድ ከቶ የለም ይላል እግዚአብሔር ቃል። ስለዚህ መነሻው ጨለማ ነው ወይም ደግሞ አጋንንት ነው። ነገር ግን ደግሞ ነገሮች ሁሉ ልክ እንዲኖራቸው ኃያል የሚባሉ አድገናል የሚሉ አገሮች ሳይቀሩ ተጥቃቸው የተፈታበት ልባቸው የራደበት ነገሮቻቸው ሁሉ የተማረኩበት በሚመስል ሁኔታ አላደጉም የሚባሉ ሀገሮችንም ሆነ ያደጉትንም ሀገሮች ጭምር ልክ ያስገባ ሁኔታ ነው የሚታየው። ሰው ሁሉ በዚህ ጊዜ ለማስተዋል ይሆን ለዘን ከተጠቀመበት ምናልባት ጥሩ አጋጣሚ ነው ብዬ ነው የማስበው። በዚህ አቅጣጫ ላይ ብዙ ማውራት ከተጠበቀብኝ ለማንሳት ፈልጋቸው ነገሮች ይኖሩኛል። ባጭር ቃል ግን ሰው በእግዚአብሔር ላይ በታበየ ቁጥር ለእግዚአብሔር ትክክለኛው መልስ ባልሰጠ ቁጥር በሌላ አቅጣጫ ቁጥር እየከፈተ ነው ያለው። ለኮሮና ብቻ ሳይሆን መጽሐፍ ቅዱስ ሲናገር ቁጥርን የሚከፍት እሱን እባብ ይነድፈዋል ይላል። በአዲስ ኪዳንም ደግሞ ስንመለከት ባለጋራችሁ ዳቢሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ በዙሪያችሁ ይዞራል ይላል። ሌላኛውን ትርጉም ስትመለከቱት የሚገባበት ቀዳዳ ፈልጎ የሚቆምበት አንድ እግሩን የሚያስገባበትን ቦታ ፈልጎ ይዞራል ነው የሚለው። ስለዚህ የሚያምኑም የህብረተሰብ ክፍል ይሆኑ የማያምኑ የህብረተሰብ ክፍሎች ለእግዚአብሔር ትክክለኛውን ምላሽ ባልሰጡ ቁጥር ለመናፍስቱ ዓለም በር እየከፈቱ ነው ያሉት።
እንደውም እዛው ክፍል ላይ አንደኛ ጴጥሮስ ምዕራፍ 5 ላይ በአለም ያሉት ወንድሞቻችሁ ይሄንን መከራ በሙላት ነው የሚቀበሉት ይላል። እንደውም እነሱ ከጥርን መጀመሪያም ሊኖራቸው አይችልም የእግዚአብሔር ቃል እንደሚናገረው በተወሰነ ደረጃ እግዚአብሔር አካሉ የሆነችውን ቤተክርስቲያን በመድር ላይ ስላስቀመጣት መጽሐፍ እንደሚናገር ያ መጻ ምስጢር በሙላት እንዳይሰራ ሚከለክላል ይላል። ስለ ቸርች ሲናገር ቸርች ከተነጠቀች የቸርች መኖር ነው ትንሽም ጠበቃ ያደረገው ለማያምኑትም እንኳን የማያምኑት አይደለም የሚያምኑትንም ምን ይላል ለጥቂት ጊዜ መከራ ከተቀበላችሁ በኋላ ይላል። ይሄን በተመለከተ አንደኛ ጴጥሮስ ምዕራፍ 5 የጸጋው ሁሉ አምላክ ለጥቂት ጊዜ ይሄን መከራ ከተቀበላችሁ በኋላ ያመረታችኋል ያጸናችኋል ፍጹማን ያደርጋችኋል ይላልና ቀጥራችን በተከፈተ ቁጥር ከየትኛውም ጊዜ በላይ የኃጢአት ጽዋ ጫፍ የደረሰበት ጊዜ ቢኖር በቤተክርስቲያንም ሆነ በአለም ላይ እንደዚህ አይነት ጊዜ ነበር ብዬ ለመናገር ይከብደኛል። ያ ደግሞ እንደዚህ አይነትም የመግቢያ በር ፈቅዷል ብዬ አስባለሁ ለተለያዩ ለመናፍስት ጥቃቶች። ስለዚህ የጽዋው መሙላት ነው የበደል ጽዋው መሙላት ነው ያመጣው። ግን እንደሱ ብለን ልንወስደው እንችላለን ከመጨረሻው ዘመንም ጋር አያይዘብት ነግረኝ የበለጠ ደስ ይለኛል። በዚህ ጉዳይ ግን የጌታ ልጆች በደንብ እግዚአብሔርን የሚፈሩ በእግዚአብሔር ነገር ውስጥ ብዙ አስተዋጽኦ ያላቸው እኔ አሁን በደንብ ለመሰክርም እችላለሁ ጣሊያን ሀገር ያሉ ሽማግሌ ወንድም በእድሜያቸው ብዙ የሄዱ ናቸው በርግጥ በጣም ለጌታ የተሰጡ ናቸው ታቃለ ጣሊያን ሀገር በካቶሊክ ቤተክርስቲያን ስለሆነ በአብዛኛው እሳቸው ለምሳሌ ሄደዋል ሌሎችም ብዙ ይኖራሉና ለልህ የፈለኩት ቅጥሩ ማንሳት ብቻ ነው ወይንስ የዘመኑ መጨረሻስ መሆን አይደለም ወይ? በአንድ አንግል ማወቅ ያለብን ነገር ምንድነው የእግዚአብሔር ቃል ሲናገር ስጋን የሚገድሉትን አትፍሩ ይላል። ስጋ ላለመሞት ምንም አይነት ብቃትም ችሎታም አለመሞትም የሚችልበት ደረጃ ላይ የለም። መጽሐፍ እንደሚናገር ስጋን ከገደለ በኋላ ይላል አይደል በግልጽ ጌታ ኢየሱስ ነው የተናገረው አማኞች ላለመሞት መጣጣር የለባቸው ምክንያቱም የሰው ሁሉ ፍጻሜ ሞት ነው ይላል። ነገር ግን ጸጉራችን ሁሉ ተቆጥሯል ያለ እግዚአብሔር ፈቃድ አንዲቷም ከራሳችን ላይ አትነካም ይላል። በተለያየ አንግል ነው የምናየው አየሽ አንድ አቅጣጫ ብቻ አይደለም ያለው በዚህኛው አቅጣጫ ከተመለከት ነው እንደውም ምን ይላል መጽሐፍ እንደውም አንድ ቦታ ላይ አንስቻለሁ ራእይ መጽሐፍ ላይ ከመሰውያው በታች ስለ እግዚአብሔር ቃልና ስለ ተጠበቁት ምስክርነት የታረዱትን ሰዎች አዩ ይላል። እነኚህ ሰዎች ቅጥር ከፍተው አይደለም ስለ እግዚአብሔር ቃልና ስለ ተጠበቁት ምስክርነት ነው የታረዱት እና እስከመቼ ነው ማትፈርድልን ብለው ጮሁ ይላል። ከዛ ነጭ ልብስ ተሰጣቸው ይላል። ቀጥሎ ያለው ምንድነው እንደናንተ የሚገደሉ የወንድሞቻችሁ ቁጥር እስኪፈጸም ድረስ ትንሽ ቆዩ አላቸው ይላል። ስለ ወንጌል የምንካፈለው የመናፍስ ጥቃት እንዳለን ተጠበቀው ነው ስለ ወንጌል የምንከፍላቸው መከራዎች ስለ ወንጌል የምንቀበላቸው ተግዳሮቶች በእግዚአብሔር ጸንተን በመኖራችን ምክንያት የሚገጥሙን ጦርነቶች አሉ። ስለዚህ በተለያየ አንግል ነው እንጂ ነገሮችን ማየት ያለብን ይሄን በተመለከተ ግዴታ ቀጥረ የከፈቱ ሰዎች ብቻ ናቸው የሚመቱት ማለትም አይደለም። በዚህ ሁሉ ውስጥ ግን ማወቅ ያለብን ነገር ምንድነው የበሽታን ምንጭ በተመለከተ በየትኛው ማቅጣጫ ይሆን እግዚአብሔር መነሻው አይሆንም። ለዚህ ነው እግዚአብሔር የፈውስንም ስጦታ ለቤተክርስቲያን የሰጠው ኃይሉ ብዙ ሆኖ ሳለ ጠላቶች ምን ስለሚለውበት ነው ስለሚዋሹበት ነው እግዚአብሔር ቃል እንደሚናገር እንደዚህ ለይተን ካየ ነው ነገሩ ግራ ያጋባንም። እግዚአብሔር ይመስገን እኔ መቼም ደፍሬ የምናገረው የራሴን እይታ እኔ የኮሮና ቫይረሱ ሰዓት ይሄ ሎክዳውኑ ተስማምቶኛል። እግዚአብሔርም በከባድ ሁኔታ ከቤተ ክርስቲያን ጋር በግላችን በየቤታችን በስራ ላይ ነው ብዬ ነው ማስበው። እግዚአብሔርን አመሰግናለሁ ሞር ወደ እግዚአብሔር ነገሪን እንዳቀርብ አርጎኛል። ግን አሁን የአብያተ ክርስቲያናት መዘጋት ለብዙ ሰው ወደረሰበት ነው የሚመላለሰው። እንዴት ያርጉ ክርስቲያኖች ይሄንን ሰዓት ቤተክርስቲያን መዘጋቷ አንድ የምግብ ቦታ ማጣት እንደመሆኑ እንዴት አርገው ይኑሩ ብለህ አድቫይስ ሰጣለ? በቀጥታ ወደ ካሜራው ያየብት ነግራቸው ደስ ይለኛል። ኦኬ እውነት ለመናገር ታለም ያነሳሽው ነገር እንደተጠበቀ ሆኖ ቤተክርስቲያን ተዘግታለች የሚለውን ነገር ለመመለስ ለሞክር
የህብረት አምልኮ ነው እንጂ የቆመው አንድ ላይ ተሰብስበን ማምለካችን ነው እንጂ የቆመው ቤተክርስቲያን ለተዘጋ አትችልም። የገሃነም ደጆች የተለያዩ ተጽኖች የቤተክርስቲያንን እንቅስቃሴ ሊገድቡት አይችልም። መንፈሳዊ የሆነችውን ቤተክርስቲያን ይያልኩ ነው ያለው። የህብረት አምልኮ ግን ተከልክሎ ነው ያለው ወይም ደግሞ የህብረት አምልኮ በዚህ ሁኔታ ቆሞ ነው ያለው። በየቤታችን እናመልክም በመንፈስ ከጌታ ጋር እንገናኝም አንድ ላይ ተሰብስበን ማምለካችን ግን ለራሳችን ጥንቃቄ ሲባል ተገድሞ ነው ያለው። በዚህ ሁሉ ውስጥ ግን አንድ ነገር ሳላሰምር ማለፍ አልፈልግም። አማኞች ሁሉንም ማለት በማይቻልበት መልኩ ነገር ግን ጥቂት በማይባሉ ሰዎች አቅጣጫ ላይ መስመር የለቀቅንበት እንደፈለግነው የፋነንበት የእግዚአብሔርን ሐሳብ ሳይሆን ሐሳባችንን የሚገለግሉም ሆነ የሚያገለግሉ ሰዎችም ጭምር መስመር ለቀቀን የድባቸው ጊዜያቶች የቅርብ ተዘታዎቻችን ናቸው። ይሄንን ለመልካም መጠቀም ከቻልን ራሳችንን እናስተካክልበት እልከኝነታችንን ከድንኳናችን አውጥተን የምንጥልበት በማናለብኝነት እንደፈለግነው በጣም ይቅርታይና ማረኛ ሰጠቀም የፋነንባቸውን አቅጣጫዎች ሉጋም እናስገባበትና የህዝብ ልብ ከማገልገል ይልቅ አገልጋዮችም የእግዚአብሔር ልብ ወደ ማገልገል እንመለስበት እንደገናም ደግሞ አማኞችም ግለሰብን ከመከተል ወጥተን የእግዚአብሔርን ቃል ጋር እንጣበቅበት ከጌታ ጋር የምንገናኝበት ምራፍ ለመሆን ከየትኛውም ጊዜ ይልቅ አመቺ ነው ብዬ ነው ማስበው። ሰው ቤቱ ተቀመጠ ማለት ቤቱን ዘጋ ማለት አይምሮ ተዘግቷል ማለት አይደለም። ሰዎች በሮቻቸውን ዘግተው ቤቶቻቸውን ዘግተው እስቲል ቀድሞ በሚኖሩት የኑሮ አይነት ሊኖሩ ይችላሉ። ነገር ግን ይሄን አጋጣሚ ተጠቅመን ከእግዚአብሔር ጋር ያለንን ነገር የፈረሱ መሰዊያዎቻችን የሚሰሩበት ልባችን እንዲገረዝ ለእግዚአብሔር ክፍት የምንሆንበት ይቅር ማለት ባለብን አቅጣጫ ይቅር የምንልበት ለከኝነቶቻችንን የምንጥልበት ለተደጋጋሚ ጊዜያቶች በአመጻ እንኳን አይደለም እግዚአብሔር አማኙን እግዚአብሔር እንኳን የሌለ ያክል መጽሐፍ እንደሚናገር እግዚአብሔር እንዳለ ባፋቸው ይናገራሉ በስራቸው ግን ይክዱታል ይላል። ስለዚህ ድርጊቶቻችን የእግዚአብሔርን አለመኖር ካወሩበት ምራፍ የምንመለስበት ጊዜ ነው ብዬ ነው የማስበው። እንደዛ ነው ማምኖት አለም እግዚአብሔር ይባርክ። አሜን። ከብዬ በጣም ነው ማመሰግነ። እንደው ተመልካቾቼን ይሄ የመጨረሻ ኢንተርቪው ነው። እንግዲህ ላለፉት 5 አመታት እግዚአብሔር ረድቶኝ እንዲህ አይነት ምስክርነቶችን አስደናቂ ምስክርነቶች እያቀረቡ አገልግያለሁ። እግዚአብሔር ይመስገን። በኮሮናው ቫይረስ ምክንያት ሪስክ ነው እንደዚህ ወጥቶ ተገናኝቶ ይሄን መስራቱና በዛ ምክንያት አቆመዋለሁ። ግን ለተመልካቾቼ እስካሁን አብራችሁኝ ስለነበራችሁ እያመሰገንኳችሁ መነግራችሁ አሁን መሰራውን የማደርገው የግሩፕ ጸሎት ግሩፓችን አለን። ድሮ የነበረንን በቤታችን ያን እናደርጋለን በወር። ትምህርት ግን የእግዚአብሔርን ቃል እየተማርኩ ነው ኦንላይን በፓስተር አስፋው በቀለ ገብታችሁ ፓስተር አስፋው በቀለ ብላችሁ ከካናዳ በጣም የሚገርም የእግዚአብሔርን ቃል ያስተምራል እና ትምህርት ቤት ግቡ። እኔ አሁን ይሄን ነገርኳችሁ እናንተ ደግሞ ጉግል አድርጋችሁ ግን እነተኛ የእግዚአብሔርን ቃል የሚያስተምር እና እግዚአብሔር መንፈሳዊ ኦፕራሲዮን እያደረገን ነው። ሁላችንንም ማመን ያቅተኛል። በቃ አንድ ቀን የእግዚአብሔር ነገር በዛ በሱ ውስጥ የሚያልፈው ቃል እና ይሄንን እጋብዛችኋለሁ። ከዚሁ ጋር እያይዤ ከብዬ የምጠይቀን ለምንድን ነው ይሄንን አይነት ከባድ ካታስትሮፊ የምታመጣን ቫይረስ? ቀላል ነገር አይደለም ዓለም ላይ የሆነም ያለው በሁሉም ነገር እና እንዴት ነው ዓለም አቀፍ ነቢያት ትልልቆቹ ኢንተርናሽናል የሚታወቁት ነቢያት እኛም ሀገር ያሉት ነቢያት እስካሁን ድረስ እግዚአብሔር ያወቀው ነው ኮሮና የመጣው እንዴት አልነገረንም? አልሰማውም ሊሆን ይችላል። የኢንተርናሽናሎቹን እከታተላለሁ በነ ቤኒን ደረጃ ያሉት ነው ምነግር እና እንዴት ነው እግዚአብሔር ለነቢያቱ ሳይናገር የቀረው? እግዚአብሔር ባንድም በሌላም ይናገራል ሰው ግን አያስተውልም ይላል። በመረጃ በማስረጃ መናገር በሚችለው መልኩ እግዚአብሔር በኢትዮጵያውያን እውነተኛ ነቢያቶችም ተናግሯል። እንደገና ደግሞ በተለያየ አፍሪካ ሀገር ባሉ ነቢያቶች አንዱ ነው ባነሳልሽ በዙምባብዌ ያለ ማኑዋል መካንዲዋ የሚባል ሰው ከ2016 ጀምሮ ሰምቻለሁ ደጋግሞ ይሄንን ሁኔታ በተመለከተ መነሻው ምን እንደሚሆን እንደገና ደግሞ
ፈጻሚው ምን ሊሆን እንደምችል ደጋግሞ ተናግሯል። ሌሎችም እግዚአብሔር ነቢያቶች ጭምር እስቲ ነገር ይሌላማ ጥሩ ነው ይሄን ማንሳት ለምሳሌ አሁን እሱ በዚምባብዌ የሚታወቀው ኦንላይን የሚያቁት ሰዎች እኔም ሰዎች ነግረውኝ ሰምቻለሁ። አንተም የተወሰነ መልክቶች ያቀርብካቸውን የውጭ ሀገር አይቻለሁ። እስቲ ሌላም ነገርኝ ኖርማሊ ምክንያቱም ለብዙ የብዙም ሰዎች ጥያቄ ነው ይሄ። አዎ ኖርማሊ አንዳንዴ ሚዲያ የሌላቸው አገልግሎቶች እንደገናም ደግሞ ሚዲያን ተኮር አድርገው በሰዎች ዘንድ በነገራችን ላይ አንቺም እንደምታውቂው የሚዲያ ሰው እንደመሆነሽ መጠን ሚዲያን የእግዚአብሔርን መልእክት ወይ ደግሞ በውስጥሽ የተቀመጠውን የእግዚአብሔርን ሐሳብ ህዝብ ጋር ለማድረስ ህዝብን ለማገልገል በሚሆን ሞቲቭ ብቻ ካልሆነና አንቺነትሽን በሰዎች ልብ የምትስይበት በር አድርገሽ የምትመለከቺው ከሆነ የጥቅሙን ያክል ጉዳትም እንዳለው ለብዙዎቻችን የተገለጠ ነው። ያ እንደ ተጠበቀ ሆኖ በጣም የሚገርመው ነገር ሚዲያ የሌላቸው በጣም አኩሬት የሆነ ሊመጣ ስላለው ዘመን ጠንቅቀው የተናገሩ ምናልባት ፈቃዳቸውን መጠየቅ ስለሚጠበቅብኝ ስማቸውን በአደባባይ ለመጥራት እቸገራለሁ እንጂ እነሱንም ኢንተርቪው ልታደርጋቸው የምትቻቸው ፈቃደኛ ከሆኑ ለጠቆምሽ የምችላቸው ኢትዮጵያም ውስጥ ከኢትዮጵያም ውጪ ያሉ አገልግሎቶችና ይሄ ሲዝን እንደሚመጣ ደጋግመው የተናገሩ የእግዚአብሔርን ነቢያት የእግዚአብሔርን ሰዎች አንዳንዶች ደግሞ ነብይ የሚባልም ታይትል ያልተሰጣቸው ነገር ግን እግዚአብሔር ለአካሉ ለባሪያዎቹ ሳይናገር ይሄ ነገር አለ። እንደውም አንድ ቦታ ላይ በሚገርምሽ ሁኔታ 2000 የኢትዮጵያ 2010 አርቆ 2011 ሊገባ ሲል ሟርት የሚመስል ግን ያልነበረ 2012 ሲሪየስ አመት እንደሆነ እንድንዘጋጅ በዚህ ዘመን ላይ በዚህ አመት ላይ ሊሆን ስላለው ነገር እግዚአብሔር ያወራበት ሙሉ ቪዲዮ ልሰጥ እችላለሁ እዚሁ አዲስ አበባ ውስጥ ማለት ነው። ነገር ግን አብዛኛው ከግማሽ በላይ በሚመስል ጉባኤ ከ3000 4000 ሰው በላይ በተታደመበት ጥሩ የሆነ ፊድባክ አልነበረ። የእግዚአብሔርን ድምጽ ለፍጥረታዊ ሰዎች ከሆነ የምታወሪው መንፈሳዊያን ካልሆነ በስተቀር አንደርስታንድ አያደርጉሽም። በዛን ወቅት የተነገረበት ሰዓት ነገሮች ትክክል እንደሆኑ ነገሮች እንደተነገረው በዛ መድረክ ላይ እንደተወራው ሳይሆን በተቃራኒው ሊሆን እንደሚችል ነበር አብዛኞቹ ሲመለሱ የነበረው። እግዚአብሔር ያወራው ነገር እውነት ስለሆነ ይሄው አልተቀበሏቸው አልተቀበሉ አንደርስታንድ ሲጅ እንኳን ለመቀበል ይቀርና ለመስማትም ፈቃደኛ አልነበሩም። እንደውም በጣም በሚያሳዝኑ ሁኔታ ጥቂት የማይባል ሰው ተገምሶ ነበር ጉባኤውን ለቆ ሲወጣ የነበረው። ምክንያቱም ሰው መስማት የሚፈልገውን ነገር ብቻ እንድታወሩ ነው የሚፈልገው ጥቂት የማይባል ሰው እንጂ እግዚአብሔር የሚፈልገውን ስትነግሩ የሚያዳምጥ ሰው እግዚአብሔር የረዳው ጆሮ የተገረዘ ነገሮችን በማስተዋል ማየት የሚችል ሰው ነው ይሄን ነገር አንደሳ ነው የሚያደርገው እንጂ እግዚአብሔር አውርቷል በማስረጃ ማውራት ምን ይችላልበት ነገር ነው ነገር ነው እግዚአብሔር ማርክ። አየኛ ብዙ ምን ሰማቸው ነቢያት ባለ ቴሌቪዥኖቹ አሉ ያው ኢንተርናሽናሎቹንም እንደዛው እንሰማቸዋለን። ከዛ የተነሳ ነው ይሄንን ያልኩት ይቅርታ አድርግልኝ። ደሙም እኮ እግዚአብሔር ነብይም ሆነ እኮ ለእግዚአብሔር ግዜ ካልሰጠው የታግኝቶ ይነግራ አንዱም ይሄ ነው አውነት ነው። ይሄም የራሳቸው ጉዳይ ነው anyway ትልቅ መልስ ነው የሰጠኝ። እኔ በተለይ በኢትዮጵያ ላይ ምንም የሰማሁት ነገር የለም እንዲሰማም ብታደርጉ ጥሩ ነበር ላይገባን ይችላል። በተደጋጋሚ ላለፉት 30 ምናምን አመታት ከባድ ጊዜ አለ ከፊታችሁ ከኔ ጋር ካልተጣበቃችሁ ማለፋችሁም የሚል መልእክቶች ስላሉ ሁሌም ከባድ ነገሮች ስላሉ ያለፍነውም እየመሰለን ነው አንዱም እንዳንቀበል የሚያደርገው ሌላ ከባድ ነገር አሁን እኮ በክቶናል ያልንበት ጊዜ አለ እኔ ራሴ ያልኩበት ጊዜ አለ። ግን ምንም ቢሆን እግዚአብሔር ድርድር አርጉ እንደዚህ ቫይረስ ኮሮና ብሎ ነው ዳት ሴኔጋል ኦር ሰምበዲ የዌስት አፍሪካ ሰው ይሁን የተናገረውን እሱን ሰምቻለሁ ከነ ኮሮናው እንትን ድረስና ልክ ነው እግዚአብሔር ይቅር ይበለን ተላልፈን ንሳ ለመግባት ባልተዘጋጀንበት ግን ጥያቄ መለስክልኝ ስለዚህ እግዚአብሔር ተናግሯል ማለት ነው። አሁን ባለንበት በኢትዮጵያ ባለንበት ሁኔታ ላይ ይህን ከአሜሪካ ነገር ዶክተር ክብረትና ኢትዮጵያም ጭምር ናቸው የጠየቁ ሰላም ብለው የኔም ጥያቄ ነው የብዙዎችም ነው እንደው እግዚአብሔር ለኢትዮጵያ ምንድነው ያለው አሁን ያለችበት ሁኔታ በብዙ ማጥ ውስጥ በብዙ ግራም ያጋቡ ነገሮችና
ያለችውና ምንድነው እግዚአብሔር ለኢትዮጵያ ያለው እንደ እግዚአብሔር ነብይ ምንድነው የምታቀው ነገር አለ ወይ? What's our future? ትክክለኛ ጥያቄና የጊዜው ነው ብዬ ነው ማስበው። ኖርማሊ በዚህ አቅጣጫ ላይ ብቻ በደንብ ጊዜ ሰጥቼ የምናገርባቸውን ሁኔታዎች እግዚአብሔር እንደሚያመቻች ተስፋ አድርጋለሁኝ። ነገር ግን ጠቆም ለማድረግ ለሞክር። እሺ አሁን ወደ ካሜራው ብታይደስ ይላል። ኦኬ መልካም። እንደስከት ቁጣ። ኦኬ አሁን ያለው ለውጥ ወይም ደግሞ የለውጥ ኃይል ወደ ኃላፊነት ከመምጣቱ በፊት በጣም በሚገርም ሁኔታ ከዛሬ 2 አመት በፊት እዚሁ ቤት ከተወሰኑ ሰዎች ጋር እንጸልይ ነበር። በመንጸልይበት ቦታ ላይ አንድ ራእይ አይኖቼን ከፍቶ ራእይ ያሳይ ጌታ ያንን ምናልባት በኦዲዮ ቢሆንም ሪከርድ ስለተደረገ ለሚፈልግ አካል ማቅረብ በሚቻልበት መልኩ ነው። በጣም ድቅድቅ ባለ ጨለማ ውስጥ የተወለደ የምታመጥን ሴት በራእይ አየው። ያቺ ሴት ከመጧ የተነሳ በጣም ትጮህ ነበር። ጩኸቱ የሆነ ሰዓት ላይ በሌላ አይነት ለቅሶ ተለወጠ። ያም ለቅሶ ምን ነበር? የምታመጠው ሴት ልጇን ተወልድና የልጁ ለቅሶ ነበር በጨለማው የምሰማው። ያው ጨለማ ሳይበራ ህፃኑ በጨለማው ውስጥ ሲያድግ በጨለማው ውስጥ ወደ ተፈለገው ብስለት ውስጥ ደርሶ ብርሃን ሲበራ ማቹር ያደረገ አደልት የሆነ ሰው ነበር የተመለከትኩት። እግዚአብሔር በመድረክ ላይ ያለው ይሄ ድቅድቅ ጨለማ ተስፋም ይወለድበት ጨለማው ሳይበራ የተወለደው ነገር የሚያድግበት የተወለደው ነገር የሚታይበት ጊዜ ነው የሚሆነው። ያን ጊዜ ደግሞ ብርሃኑ ይበራል። ብዙ በማይመስል ሁኔታዎች ውስጥ እግዚአብሔር ያመጣው ለውጥ ወደ ተፈለገው ብስለት እንደሚመጣ በግልጽ ነበር እግዚአብሔር ሲናገረኝ የነበረው። ያ እንደ ተጠበቀ ሆኖ የቅዱሳን ጸሎት የኢትዮጵያውያን ህብረት በእያንዳንዱ አቅጣጫ ላይ እግዚአብሔር ከጀመረው ነገር ጋር አብሮ መቆምን እንደ ፖለቲከኛ ሳይሆን እንደ እግዚአብሔር መልእክተኛ ማሳሰብ ፈልጋለሁ። ምክንያቱም ነገሮች ተጀመሩ ማለት ወደ ፍጻሜ ይመጣሉ ማለት አይደለም። ወደ ፍጻሜ ማምጣት የሚቻለው መንፈሳዊ ድጋፍ ሲኖር፣ በጸሎት ቤተክርስቲያን፣ እንደገናም ደግሞ የሚመለከታቸው አካሎች ሁሉ ይሄ ነገር አቅጣጫውን እንዳይስት እንዳይኮላሽ መስመሩን ለቆ እንዳይወጣ መስመሩን ይዞ በሚሄድ በሚችልበት መልኩ መንፈሳዊ እርዳታ ማድረግ ሲቻል ነው። ስለዚህ በምንም አይነት ሁኔታ ኢትዮጵያ አሁን ያለችበት ሁኔታ የምትታልፍበት እንጂ የምትኖርበት አይደለም። እግዚአብሔር በመንፈስ ዓለም በፍጥረት ዓለም ላለለኛ ለልጆቹ ያወራበትን የድምጽ አቅጣጫ ተከትለን እንጂ ያለውን ሁኔታ ተከትለን መሄድ አለብን ብዬ አላስብም። ከዚህ አንጻር እግዚአብሔር በመድሪቱ ላይ የተናገራቸው ነገሮች ሁሉ አማኞች በጸሎት ምንቆም ሆነ የሚመለከታቸው አካሎች በቀንነት በፍቅር በዩኒቲ ነገሮቻቸውን ተጠብቁ መሄዱ ሆነ የኢትዮጵያ የእድገት ማማ የኢትዮጵያ የተጀመረው የብርሃን ፍንጣቂ እስከ ጫፍ ድረስ ከመሄድ የሚከለክለው አካል ይኖራል ብዬ አላስብም። ኢትዮጵያ ግን በዚህ አቅጣጫ ላይ አብራ መቆም አለበት። በተለይ ቤተክርስቲያን የኢትዮጵያ ጉዳይ ወይም ሰፋ ካደረኩት የአፍሪካም ጉዳይ መንፈሳዊ እንደመሆኑ መጠን የሚያስፈልገው በስጋ የሚደረግ ትግል ብቻ ሳይሆን መንፈሳዊ ጸሎቶችን ተግዳሮቶችን ከእግዚአብሔር ጋር አብረን መዝመት ከቻለን ምድሪቱን እናሻግራታለን። ከዛ ባሻገር ይሄንን በደንብ አድምጬ ለናገር ፖለቲከኞች ብቻ ኢትዮጵያን ያሻግሯታል ብለን ካስብን ምስኪንነት ነው። ይልቁኑ የሚታየው ሁሉ ከማይታየው እንደሆነ በእምነት እናስተውላለን ስለሚል በጋፑ አገልጋዮች እግዚአብሔር በተለያየ መስክ ያሰማራችሁ አማኞች አብራችሁ መቆም መጋደል እንዳለባችሁ ሳላሳስብ ማለፍ አልፈልግም። እግዚአብሔር ይባርክ። አሜን። አመሰግናለሁ። ከዚሁ ጋር አያይዤ እቲ መቅደስን በጠይቅ ደስ ይለኛል። አሁን እቲ መቅደስ በዚህ ላይ እንደ እግዚአብሔር ነብይነትሽ እንደው ኢትዮጵያ ያለችበትን ሁኔታ እንዲታይዋለሽ እግዚአብሔርም ደግሞ ስለ ዶክተር አብይ ደጋግሞ የተናገረሽ ጊዜ አለ እና ምንድነው ስለ ኢትዮጵያ ያለሽ ልጅታና እግዚአብሔር ስለ ዶክተር አብይስ ምን አለሽ? ኤባክሽ የምድር ስለተጠሽኝ ኢትዮጵያ ያለችበት ሁኔታ አሁን እንደምታውቀው የምት ጊዜ ነው። ታስታውሽ እንደሆነ አንድ ጾም ጸሎት ላይ ስንጸልይ አንድ በጣም ትልቅ ሴት ስታመጥ እና ምጧ ደግሞ በጣም በትልቅ ጩኸትና በትልቅ ጣር ውስጥ ሆና ስታመጥ
ያንን ያረገዘችውን ምጥ እንድታመጥ ፑሽ እንድታረግ መውለድ እንደምትችል በጣም ያዝናና ወደ ካሜራው ያይሽ በጣም ያዝናና ማለት እኔ ዶክተር አብይ ነበር ያየሁት ያቺ ሴት ስትገላገል ስትወልድ ነበር ያየሁትና አሁን እኛ ምጥ ውስጥ ነን ያለን ኢትዮጵያ እንደ ሀገር ምጥ ውስጥ ናት ያለችው ግን ይሄንን ምጥ እናልፈዋለን ይሄን ጨለማ ያልፋል እግዚአብሔር ከሰጠን ሰው ጋር አቆመን ወንድሜ እንዳለ ብንጸልይ ብንማልድ ብንቃጥት ይሄንን የመከራውን ጊዜ እናሳጥራለን ብዬ ላለ እግዚአብሔር ይባርክሽ ማለት በጣም ነው ማመሰግነው እንደው ወደ ኋላ መመለስ ሆነ እንጂ ነገሩ እንደው በኢትዮጵያ ቤተክርስቲያን እንደኛ ሀገር ጸሎት የሚደረግበት ጾም ጸሎት የሚደረግበት ሀገር አለ ቃል ኪዳን አሜሪካኖቹ ነው ያቻቸው እኔ ለሁለት አመት ከትምቱ እንገብቻ ያቻቸዋል እኔ ምልክ ጸሎት እኮ እንዴት ፋስት እንደሚመለስ ጥያቄያችን ለነገረ ጥያቄዛ ምታቀርበው ነገር እግዚአብሔር ይሰማል በጣም የሚገርመኝ ነው ማለት ኢትዮጵያ ግን ይሄን ያህል ተጸልዮ ብዙ ነገር እንዳይፈጸም ያደረገ ለወንጌልስ እንደተሰጠን ያልሆንበት ምክንያቱ ምንድነው? ከዚህ ያያይዤ ደግሞ ለምንድነው አሁን ዘመን ያሉት ኤቫንጀሊካል ቸርች መናቃቸው ስለ መንፈስ ቅዱስ ሙላት በመድራችን እንዲሆን ብዙ የጸለዩ ሁሉ በመመኖቻቸው በመንፈስ ቅዱስ በሙላት በመመናቸው ፊት እንዲሰራ አገልጋይ አጋንንት እንዲያስወጣ መልእክት እንዲያመጣ አይፈልጉም ይሄ ትልቅ በደል አይደለም ወይ እንኳን ኮሮና ሌላ ሳይመጣም ወይ